በዚህ አካሄድ ከቀጠልን በቅርቡ ብዙዎቻችን ድሃ ሚሊዮነር እንሆናለን። መሰረታዊ ፍላጎቶችን ማሟላት ማንችል፣ ነገር ግን ሚሊዮን ብሮች ያሉን ወደ መሆን እንሸጋገራለን። ምናልባት አንድ ኩንታል ጤፍ ለመግዛት አንድ ኩንታል ብር የሚያስፈልገን ጊዜ ይመጣ ይሆናል። ኢኮኖሚው ተሽመድምዶ ለራሳችን እንኳን የማንሆንበት ደረጃ ላይ ነን። ሰላም ማጣቱ ተጨማሪ እድል እንዳንሞክር ያደርጋል። ሀገራዊ ፖለቲካው ተስፋችንን ያበላሸ ነው እያለ ይቀጥላል። እና አንደኛው ገጸ ባህሪ አሁን አዲሱ የውጭ ምንዛሪ ስርዓት ጋር በተያያዘ በሰፊው እየተነሳ ያለው ይሄ ጉዳይ አሁን የኔና ያለ ቃለ መጠይቅ ከመውጣቱ ቀደም ብሎም እንደዚሁ ያናገርኳቸው ኢኮኖሚ ባለሙያ ስለዚህ ነበረ እየተናገሩ እና ዛሬ ይህንን በምንነጋገርበት ቀን ደግሞ እንዲህ አይነት አዲስ ፖሊሲ ላይ ነን ያለ ነው። ወዴት ሊወስደን ይችላል የሚለው እንደ ሀገር ቤትም እንደመሆኑ የሚታዩ የዋጋ መጨመሮችን እንደዚህ እየሰማን ነው ያለ ነው እና እሱን እስኪ ጥቂት በልበል። አዎ እንግዲህ ፖለቲካና ኢኮኖሚ በቀጥታ የተያያዘ ጉዳይ ነው። በጣም ደጋግሜ እንደምሉ በጣም ድሆች ነን። ድህነታችን ወይ በቀጥታ ወይ በተዘዋዋሪ ከፖለቲካ ጋር የተያያዘ ነው። እንግዲህ እዚህ መጽሐፉ ላይ እንዳለው ገጸ ባህሪ እንደሚናገረው ያቤጽ የሚባለው ገጸ ባህሪ አምባገነኖች ዜጎችን ከሚገዙበት መንገድ መካከል አንዱ የገንዘብን የመግዛት አቅም ሆነ ብሎ ማሽመድመድ ነው። ይሄ ይባላል አይደለ? ታክስን ኢንፎርማል በሆነ መንገድ መንግስታት ለመሰብሰብ የሚጠቀሙበት አንዱ መንገድ ኢንፍሌሽን እንደሆነ ይታወቃል። እና የገንዘብ የመግዛት አቅም እየተሽመደመደ በሄደ ቁጥር ድሆች እየሆን እንሄዳለን። አካውንታችን ላይ ገንዘብ አለ፣ ገንዘቡ ግን መግዛት ማይችል ገንዘብ እየሆን ይሄዳል። ድህነት ከሚያመጣብን ችግር መካከል አንዱ አደገኛ በሆነ ማንነት እንድንገለጥ ሊያደርገን ይችል ይሆናል። እንግዲህ ቀደም አንቺም እንዳነሳሽው በጣም ጨዋ ሰዎች እስከ መጨረሻ ድረስ ለእሴቶቻቸው የሚታገሉ ለእሴቶቻቸው ታምነው ምናልባትም በረሃብ የሚሞቱ በጣም ጥቂት ሰዎች ሊኖሩ ይችላሉ፣ ግን በጣም በጣም ጥቂት ናቸው። ሀቀኛ ከሆነ አብዛኛው ሰው በጣም በማይጠበቅ ማንነት ሊገለጥ ይችላል። ያ የማይጠበቅ ማንነት እጅግ በጣም ነውር የሆኑ ነገሮች ሊሆኑ ይችላሉ። መስረቅ በጣም ተርታ ጉዳይ፣ ይሄ የሞራል ጉዳይ ነው እንዲህ ወደሚያስብልበት ደረጃ ሊወስደን ይችላል ሳይሆን የምርን ደግሞ እየወሰደን ነው። በጣም የምር የሆኑ የሞራል ችግሮች እየተፈጠሩ ነው። ይሄ የሞራል ችግር የእርስ በርስ ግንኙነት መበጣጠስ እየጨመረ ሊሄድ ይችላል። ለዛ ነው በጣም ለጉዳዩ ተገቢውን እውቅና እንድንሰጥ ደጋግመን የምናነሳው። አሁን ትናንትና ከተወሰነው ውሳኔ ጋር ተያይዞ በእርግጥ ገና ክርክሮች ያሉ በበጎ መንገድ ነገሩ ይሄዳል ወይስ መጥፎ መንገድ የሚሉ እሱን ክርክር ለባለሙያዎች ልተው እና አንድ ቅድም ፌስቡክ ላይ አንድ ሰው ምን ብሎ ጽፎ አየሁኝ። መርካቶ ሄጄ ነበረ ዛሬ እቃ ለመውሰድ መርካቶ ሄጄ አብዛኛው እቃ የለም እየተባለ ነው። ያለውም እቃ ዋጋ ተጨምሮ እየተነገረ ነው ብሎ ጽፎ አይቼ ነበረ። ይሄ እንግዲህ አንድ ነጋዴ ለማስረፍ ነው የሚነግደው። ያስባል፣ ሁኔታውን ያየዋል፣ ስጋት ሊፈጠርበት ይችላል። እንዴ በአንድ ቀን ውስጥ 30% የገንዘብ የመግዛት አቅም የሚወድቅ ከሆነ ነገ ደግሞ የባሰ ሊወድቅ ይችላል። ስለዚህ ለማንኛውም እቃዬን ሊያዝ ልል ይችላል። እንደው የመንግስት ሰዎች እንደሚሉት እንደው ጥሩ ውጤት የሚያመጣ ፖሊሲ እንኳን ቢሆን በአንድ ቀን ውስጥ 30% የኮኑ የገንዘብ የመግዛት አቅም መውደቅ የሚፈጥርበት ስነልቦናዊ ሁኔታ አለ። እሱ የሰውየውን ስነልቦናዊ ሁኔታ ሄዶ መንግስት ሊቆጣጠር አይችልም። የሰውየውን የሚያስብበትን መንግስት መንገድ መንግስት ሊያስተዳድረው አይችልም። ስለዚህ ከአሁኑ በሚፈጠር ድንጋጤ በዙሪያችን ያሉ ሰዎችን ስናወራቸው እኮ የሚሉት ነገር አለ። አይ እንደዚህማ ከሆነ እቃ በጣም ነው የሚወደደው ማለት ነው ይላሉ። እኔ አንድ ኤሌክትሮኒክስ ላይ የሚሰራ ጓደኛ አለኝ እና ትናንትና እያወራን ምን አለኝ፣ እኒህ ከሆነ በጣም ኤሌክትሮኒክስ በቃ እቃ ሊጨምርብን ነው ማለት ነው እያለኝ ነበረ። ከአሁኑ ህዝብ ላይ የተፈጠረ ድንጋጤ አለ። የሚፈጠረው ድንጋጤ ቀጥሎ ለሚሸጠው እቃ ለማንኛውም ቀጥሎ የሚመጣው እቃ ሊወደድብኝ ስለሚችል አሁን አስወድጄ ልሽጥ የሚል ውሳኔ እንዲወስን ያደርገዋል። እና እንዳልነው ነው የገንዘብ መግዛት አቅም ቢሽመደመድ ምናምን ምናምን ነገር ከላይ ያሉ ኦፊሻሎችን አይነካቸውም። ከታች ያለው ህዝብ ግን የየዕለት ተዕለት ህይወቱን ነው የሚያናጋው። አንዳንድ ሰዎች አይ እኔ ምንም አይነት አደጋ ውስጥ አልገባም ብሎ የሚያስቡ ሰዎች ሊኖሩ ይችላሉ። ቅድም እንዳልነው እኚህ ሰዎች ግን መጀመሪያ ማሰብ ያለባቸው ነገር አንድ ሰው የሚበላውን ሲያጣ ዞሮ ጎረቤቱም ይበላዋል። የሰርቫይቫል ጥያቄ ሲፈጠር፣ በህይወት የመኖር ጥያቄ ሲፈጠር፣ ጎዳና መውጣት የግድ ሲሆን ምናልባት የምትቀማው አንተ ልትሆን ትችላለህ፣ የምትዘረፈው አንተ ልትሆን ትችላለህ። ቅድም እንዳልነው ነው ኢሞራላዊ ነገሮች ይፈጠራሉ ብለናል አይደለ? ኢሞራላዊ ነገር ሲፈጠር
አይ በዚህ ሁሉ አስጨናቂ ነገር ውስጥ በህይወት መኖር አለብኝ ስለዚህ አንዱ አማራጭ ሴትነቴን መሸጥ ነው ብላ መታሰብ እህት ልትፈጠር ትችላለች ባለቤት እንደዚህ አይነት ድርድር ውስጥ ገባት ይችላል ይሆናል አሁን ሴተኛ ዳሪነት በጣም ብዙ አይነት መንገድ ያለው የሆነ መጥቷል የሚታወቀው ቡና ቤት ተገብቶ መስራት ብቻ ሳይሆን ተማሪዎች የሆኑ ወይ ደግሞ መደበኛ ስራ ያላቸው በትርፍ ጊዜ አይነት እንዴት አርጌ ልገልጸው እንደምችል አላውቅም ይህ መደበኛ በሆነ መንገድ የሚሰራ ስራም እየሆነ መጥቷል አንድ ሰው ገንዘብ ስለቸገረው ብቻ እዚህ ነገር ውስጥ ይገባል ማለት ባይሆንም ሴትነቷ ለድርድር የምታቀርብ እንስት ትፈጠራለች በህይወት የመኖር ጉዳይ የግድ ሲሆን አይ ሰርቫይቭ ለማድረግ ሙስና መስራት ግዴታ ነው ብሎ የሚያስብ ባለስልጣን ብዙ አለ ቁጥሩ በጣም ብዙ ያደርጋል አሁን ከዚህ በፊት የሰማነው እኮ ዜና ነበር የመንግስት ሰራተኞች የምግብ ችግር ስላለባቸው መሳሳታቸውን የእምነት ተቋማት ሄደው ያሳልፋሉ የእምነት ተቋማት ሄደው እየበሉ አይደለም ያሳልፉት በቃ ዛይሩ ቁጭ ብለው መሳሳቱን ይሸውዱታል እኚህ ሰዎች ምግብ መብላት አለባቸው ምግብ መሰረታዊ ፍላጎት ነው ያንን መሰረታዊ ፍላጎት ለማሟላት ያንተን መብት ሊቀሙት ይችላሉ መብትህን በገንዘብ ግዛኝ የመንግስት ሰራተኞች ናቸው እንግዲህ እያንዳንዱ ጉዳያችን በመንግስት ተቋም በኩል ነው የሚያልፈው ያ ሰው የሰርቫይቫል ጥያቄ ኖሮበት መብታችንን በትክክል አገልግሎት በትክክል ይሰጣናል ወይ መብታችንን ጠብቆ በጣም የማይሆን ምናባዊ ምኞት ነው የሚሆነው ትምህርት ቤት መክፈል ያለበት ሰው ትምህርት ቤት ልጁን ማስተማር ያለበት ሰው መብታችን ያለ ድርድር መብታችንን ሊቀማን ይችላል መብታችንን ቀምቶ ወይ ደግሞ መብታችን ለሆነው ነገር ገንዘብ አስከፍሎ ሊሆን ይችላል ምክንያቱም መንግስት እየከፈለው አይደለም ወይ መንግስት የሚከፍለው ደሞዝ እያስተዳደረው ስላልሆነ ማለት ነው ይሄ የሰርቫይቫል ጥያቄ ብዙ ሌቦችን ይፈጥራል የገንዘብ የመግዛት አቅም ሲሽመደመድ ሰዎች ድህነት ስር የሰደደ ድህነት ውስጥ ሲገቡ በጣም ብዙ ሌቦች ይፈጠራሉ ብዙ ሴተኛ ዳሪዎች ይፈጠራሉ ብዙ ሙሰኞች ይፈጠራሉ መጥፎ በሆነ ማንነት የሚገለጡ በጣም ብዙ ሰዎች ይፈጠራሉ ስለዚህ ከእለት ተእለት ህይወታችን ጋር ይገናኛል ምናልባት አንዳንዶቻችሁ የትኛውን የገንዘብ አቅም ያላችሁ ልትሆኑ ትችላላችሁ አንዳንዶቻችሁ አይ እኔ እንደዚህ አይነት ነገር ውስጥ ምገባ አይነሳው አይደለም ብላችሁ ልታስቡ ትችሉ ይሆናል ትሆናላችሁ ነገር ግን ዙሪያችሁ እናንተን ይወስነዋል ሌባኮ የሚሰርቀው ገንዘብ ያለውን ነው አትሊስት የምትሰረቀውና የምትጠቃውን ተትሆናለህ እና ምንድነው እየተፈጠረ ያለው ነገር ከኔ ህይወት ጋር በቀጥታ ምን ይገናኛል ፖለቲካ ከግል ህይወታችን ጋር ይገናኛል ፖለቲካ ከጣፈንታችን ጋር ይገናኛል ስለዚህ ከኔ ጣፈንታ ጋር ምንድነው የሚያገናኘው ብለን በቁም ነገር ጉዳዩን ማሰብ መቻል አለብን እንግዲህ የገንዘብ ውሳኔ ሳይወሰን በፊት ነው በርግጥ መጻፉ የተጻፈው ግን አምባገነን መንግስታት ሆነ ብሎ የገንዘብን የመግዛት አቅም በማሽመድመድ ዜጎችን እንደፈለጉ ያደርጋሉ ይላል መጻፉ ያለው ገጸ ባህሪና ምን ማለት ነው ከኔ ህይወት ጋር ምን ያገናኘዋል ብለን የምር በጣም በቁም ነገር እናስቡ ይገባል አዎ እንግዲህ ሁላችንም ቆም ብለን ማናስብ ከሆነ እንደው ስለሌሎች ማሰብ ምናምን የሚባለው ነገር ብዙም አይዘልቀው ሰው እንኳን ቢኖር ስለራሱ ሲል የግድ ማሰብ ያለበት ጊዜ እንዴት ሆነን ከእንደዚህ አይነት መከራ እንውጣ እንዴት ሆነን እንደ ሀገር እንቆም እንዴት ሆነን ከዚህ አይነት የፖለቲካ ማህበራዊ ኢኮኖሚያዊ ቀውስ እንውጣ የሚለው የሁላችንም ጉዳይ ካልሆነ በስተቀር አይመልከተኝ ብትልም እንዳልከው ነው እንግዲህ ገንዘብህን ይዘህ እዚህ ጋር ደግሞ የተራባ ሰው አለ ዝም ብሎ ያድራል ወይ ሁሉም ሰው እዛ ውስጥ የሚገባ ባይሆንም አብዛኛው ግን ወደ ምንድን ነው እየተቀየረ የሚሄደው ሰዋዊ ባህሩን እያጣ ነው የሚሄደውና ቀደም ያልነው ከደቡብ ኢትዮጵያ ወጣቶች ጋር ተያይዞ ያለው አይ ፖለቲካው በእነዚህ አካላት ብቻ ነው የሚዘወረው ወጥል እንዴት አድርጎ እንደሆነ ያንተ ፖለቲካ ላይ ተጽዕኖ ሊያሳድሩ የሚችሉት የሚያሳየና እንደዚህ የተሳሰረ ነው ታፈንታችንና ከዛ ውጪ መሆን አይቻለም እሱን ደስ በሚል በው መንገድ ነው መታሳየንና የቢላል እንደጨረሰው እስኪ ይህ ነገር ከቢላል ሞት ጋር በምን ይገናኛል የያቤጽ ንግግር ከአይሻ ሀዘን ጋር ይተሳሰራል ከዲና አድልፋንታ ጋርስ ያቤጽ ምን ነክቶታል ይላል እንግዲህ ያኛው ገጸ ባህሪ የተበላሸ የፖለቲካ ስርዓት ኢኮኖሚውን ያሽመደምደዋል የተሽመደመደ ኢኮኖሚ ድህነትን ያመርታል ድህነት የዜጎችን ሞራል ያደቃል የተቀጠቀጠ ስነ ልቦና ተስፋን ያመክናል ተስፋ የቆረጠ መኖር ይደክመዋል ህይወት የታከተው ራሱ ላይ ይጨክናል ወይኔ ድንገት ብንናል ፖለቲከኞቻችን ከሰይጣን የተሳረሩ ናቸው ቢላሌዋ ያቤጽ የሚያወራው ሲገባኝ መጮህ አሰኘኝ ቢላል ለምን እንደሞተ ሳውቅ ያዘን ጦር ወጋኝ ፊቴ በእንባ ታጠበ ብሎ ነው የቢላል ጉዳይ የሚያልቀውና
አንዳንድ ጊዜ ለምንድነው የሞተው የሞተው ለምንድነው የደህየው የደህየው የሚለውን ነገሮች ስር መሰረቱ ጋር ስንደርስ የሚገባን እውነት እንዲህ ሊያደርግ ለምን ለመሻሻሉ አስተዋጽኦ አላበረከትኩም ልንል እንችላለን። እና እስኪ ዝም ብሎ መጨረሻው ሳይሆን ምንድን ነው የነበረው ስር መሰረቱ እዚህ ያደረሰን የሚለውን ነገሮችን መርምር የሚል ደስ በሚል ሁኔታ መልእክት ይተላለፍበት። ወደ አይሌ ደግሞ እንሂድ እና እንግዲህ ሰዓቱ ሄደ አይገርምም ገና ሁለቱ ላይ እያለን ዝብያንነት ጨምሬበት እንለያያለን። እናንተ አንብቡት ብለን እንግዲህ ያነሳዋቸው ላይ ራሱ በጣም ያላነሳዋቸው ብዙ ነገሮች አሉ መነበብ ያለባቸው እንደዚሁ ጥቁምታ ያህል ነው። እና ነገርየው ግን በጣም በተለይ አሁን ካለንበት ነገር ጋር ስለሚያያዝ ነው ብዙ የተባባልንበት እንጂ መጽሐፍ ውስጥ ያሉትን ጉዳዮች አልነካናቸው። አንብቡት። በዚህ አጋጣሚ ሳረሳው የት ነው የሚገኘው ነገን ፍለጋ እሱን ነገራቸው እስኪ ላድማጮች አሉ መጽሐፍት ቤቶች ላይ በተለይ ጃፋር ጋር ሀሁ መጽሐፍት መደብር፣ እነሆ መጽሐፍት መደብር፣ ዋሊያ ያን መጽሐፍት ቤቶች በብዛት ኢዞፕ አብዛኞቹ መጽሐፍት ቤቶች ላይ አለ። ወጪ ግን የውጭ አንባቢ ከችግር ነው የምንረስተናቸው አይደለም ነው። በጣም አስቸጋሪ ነው በነገራችን ላይ ከሀገር ውጭ መጽሐፍ መላክ እና የቁጥር ገደብ አለው መጽሐፍ ሲላክ። ለምሳሌ ከአስር መጽሐፍ በላይ መላክ አይቻልም ምናምን መጽሐፍ ላይ ያሉ ህጎች ብዙ የሚያስቁ ህጎች አሉ እና እሱንም ሲላክ ክፍያው በጣም ውድ ነው። ስለዚህ እናድርግ የነበር ነው መጽሐፉን ለሚፈልጉ ሰዎች ኮሚኒኬት እያደረጉ በፖስታ አድራሻ እየላኩላቸው ነበረ። ከዛ ውጭ ደግሞ በጣም ጥቂት ኮፒዎችን አሜሪካን ሀገር በመላክ እዛ ሲሸጡ ነበር እና እዛ ያሉት አሁን አልቀዋል። ምናልባት ድጋሚ እስክንልክ ድረስ አሁን ያለው አማራጭ ከሀገር ውጭ ያሉ ሰዎችን የሀገሪቱ አሰራር ስለሚያስገድደን በተናጥል በፖስታ ቤት ነው ልንልክላቸው የምንችለው። ስለዚህ ላሉ ሰዎች በግል ካናገሩኝ በፖስታ አድራሻ ልክላቸዋለሁኝ። እሺ። ስለዚህ ፌስቡክ ላይ ኢንቦክስ ቢያደርጉልህ ሊያገኙ ይችላሉ። ተስፋ ተሾመ ብላችሁ መግባት ትችላላችሁ። ምናልባት የፌስቡክ ገጹን ካላወቃችሁት በአማርኛ ነው ተስፋ ተሾመ የሚለው። ግቡና ጠይቁት መጽሐፉን የምትፈልጉ ውጭ ያላችሁ ሰዎች እስኪመጣ ድረስ ማለት ነው።